እህቶችም ወንዶች ክብር ሊኖራችሁ ይገባል ኤሮፓ አውሮፓ ያሉትን ሰዎች እንዴት ነው የምታከብሩት አረብ ሀገር ያለች ሴት ምንድነው ሄደች ለፍታ በሰው ቤት ስለምትሰራ ልዩነቱ እኮ ሁሉም ተሰዳጅ ነው ነገር ግን ልዩነቱ የአረብ ሀገር ሴት በቤት ስለምትሰራ የቤት ሰራተኛ ስለሆነች እነዛ ደግሞ ሱፐር ሆነ በሆስፒታል ጸዳት በተለያዩ ስለሚሰሩ ነው ልዩነቱ ይሄ ነው ሌላ ምንም ልዩነት የለውም ደስ የሚለው ነገር የአረብ ሀገር ከበሽታ ርቃ ራሷን ጠብቃ ስራዋን የምትሰራ ሴት ናት ለቤተሰቧ ለራሷ ህይወት ስትል ማለት ነው እና ጥሩ አመለካከት ይኖራችሁ እባካችሁ ኢትዮጵያ ውስጥ የምትኖሩ ሰዎች አንዳንዴ ደግሞ ሚሉኛል መሰላችሁ ተመስገን አንቺ ሳት ጩኸም ካረብ ሀገር እኮ ጠሽ ናቸው እንዴት ጩኸው ነው የሚያወሩት ምናምን ጩኸ የሚያወሩ ሰዎች ሊኖሩ ይችላሉ ይሄ ምንድን ነው የሚጮኸው ልናወራ የምንችለው አረብ ሀገር ስንኖር ታውቃላችሁ በቤት ውስጥ እየኖርን የእነሱ ንግግር ቤቱም ትልቅ ስለሆነ አሰማማም ጮሁ ነው የሚያወሩት የተፈጥሯቸው ነው የነሱ ነው እኛም ማብረን ብስለምንኖር እኛ ስንሄድ ደግሞ ከምግብ ጀምሮ ካነጋገር ካለባበስ ኤቭሪቲንግ ተቀይሮ ነው ያንን ህይወት እንደ አዲስ እንደተወለድ ነው የምንኖረው ሰላም ሰላም እንዴት ናችሁ ደናናችሁ ወይ እኔ በጣም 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 ደናነኝ እግዚአብሔር የተመሰገነ ይሁን ሁላችሁም በያላችሁበት ሰላም ታዬ ለእናንተ የድረሳችሁ ውድ ጓደኞቼ እንዴት ናችሁ ደና ናችይ የዩቱብ ቻናል ተከታዮቼ ቤተሰቦቼ እንደምንናችሁ ደና ናቸው የሰላም ዛሬ እና አንዳንድ ያው ኮመንቶችን እያነበብኩ ነው እንግዲህ ለእናንተ ምንጊዜ ምስጋና ይግባችሁ ምስጋና ይድረሳችሁ ማለት እፈልጋለውኝ ምክንያቱም ይህን ሁሉ ነገር እያረጋችሁልኝ ይህን ሁሉ ነገር አስተያየት እየሰጣችሁኝ እንደራሳችሁ ቦታ ሰጥታችሁኝ ሀገሬ ላይ ጠንክሬ እንድሰራ ብዙ የተለያዩ ነገሮች ኮመንት እየጻፋችሁልኝ ነው አመሰግናችኋል ውድ ጓደኞቼ በተጨማሪ ደግሞ አንዳንድ እህቶቼ የምትጽፉልኝ ኮመንት አለ ቁም ነገር ነው በነገራችን ላይ በመጀመሪያ ማለት የምፈልገው አንድ ነገር ልንገራችሁ እስኪ ላይብ እየገባው አገራችሁ ላይ መታችሁ ምን መስራት ፈልጋላችሁ ምን ማድረግ ትችላላችሁ የሚል ሐሳብ ይዤ ቀርቤ ነበርና አብዛኛዎቻችሁ ያላችሁን የገንዘብ መጠን ኮመንት ላይ ጽፋችሁልኛል እና የእውነት በጣም ነው የተገረምኩት በጣም ነው የተደነኩትኝ እዚህ ሀገር ላይ አረብ ሀገር ያለች ሴት አላማ የሌላ ሴት ከወጣች በኋላ ለብልጭልጭ የምትሸወድ አይነት ሴት እንዲሁም ደግሞ የአረባ ሀገር ገንዘብ ከመጋረጃ አያል እየተባለ ተረት አለ እዚህ ነው እምላችሁ ኢትዮጵያ ውስጥ እና ላረባ ሀገር ለሚሰሩ እቶች ምንም አይነት ቦታ አይሰጡም? እኔ ከማቀው ድረስ ማለት ነው ግን ደግሞ እናንተ በጻፋችሁልኝ ኮመንት እጅግ በጣም እንድኮራባችሁ ነው ያረገኝ ያረገኝ ማለት ነው ምክንያቱም ምንድነው ትልቁ ነገር ምን እንደተቃላችሁ ጠንካራ ሴት ሆናችሁ ናችሁ እናንተ ኮመንት ላይ የጻፋችሁልኝን አንብቤ ያለው ላይ በገብቼ እየአጋጣሚ ስለ ስራም ሆነ አገር ላይ ከመጣችሁ በኋላ ስለምትሰሩት ስራ እየተወያየን ነበር አስታውሳለሁ እና አንደኛዋ አንድ ሚሊዮን አለኝ አንደኛዋ ስምንት መቶ አለኝ አንደኛዋ ሰባት መቶ አለኝ አንደኛዋ አምስት መቶ አንደኛዋ አራት መቶ አንደኛዋ ሶስት መቶ በጣም ደስ ይላልኝ አውነቴ ነው እናንተ ጠንካራ ሴቶች ናችሁ ጠንካራ ጎበዞች ናችሁ አለማችሁን አልዘነጋችሁም ኢትዮጵያ ነገ መጠታችሁ ስለምትሰሩት ስራ ወይም ደግሞ ስለምትኖሩት ኖሮ እየተጨነቃችሁ ነው ያላችሁት ማለት ነው ይሄ ነው አላማ ማለት አንዳንዶቻችሁ ደግሞ ውድ ጓደኞቼ ሁላችሁንም ማለት አይደለም አንዳንድ ደግሞ በተሳሳተ ቦታ ላይ ያላችሁ አላችሁ በዱባይም ሆነ በሳውዲ በተለያዩ አረብ ሀገራት አንድ ሰው ከወንድ ልጅ ምንድን ነው እነዚህ ከወንድ ገንዘብ እየተቀበሉ ወይም የወንድ ልጅ ቅምጥ መሆን እጅግ በጣም ያሳፍራልን ጉልበት አለሽ እጅ አለሽ አብዛኛዎቻችን ሀበሾች የምንሸወደው ነገር አለ በተለይ ከገጠር እየሄድን ስለ ከተማ ምንም ማናቅ ሰዎች አለን የአንዳንድ ሱዳኒዎች የአንዳንድ አፍሪካውያን የአንዳንድ የሚያስጠል የናይጀሪያ ቅምጥ የሆንን ሰዎች አሉ በዚህ አጋጣሚ ራሴ የማቃቸው ሰዎች አሉ ይህን ቪዲዮ ሊከታተሉ ይችላሉ እኔ ለእነሱ ምንም አይነት ክብር የለኝም አሁን ላይ ኤፍቢ ላይ እየፖስተቱ ያለው የሚገርማችሁ ነገር ዘንጠው በቃ አምሮባቸው አይፎን ምን ነው 13 ይ አዲሱን ይዘው ቦርሳ ጎች ቦርሳ ይዘው የተለያዩ በብልጭልጭ አምረው ደምቀው ደስተኛ መስለው ሶሻል ሚዲያ ላይ ፎቶ ሲፖስቱ እኔ ስለማቅ በጣም ነው የምገረመው ይህን ቪዲዮ ካዳመጣችሁ እንግዲህ ሰሪ ምንም ማድረግ አልችልም እኔ እናንተ ጎበዞች ናችሁ ጀግኖች ናችሁ ማለት አልችልም ለእኔ ጀግነዋ በሰው ቤት አንገቷን ደፍታ ቤተሰቦቿን እየረዳች እንዲሁም ደግሞ ራሷን ጠብቃ የትም ሳትልከሰከስ ወንድ ሳያምራት ስነ ስርአቷን ይዛ ለምትሰራ ሴት እህቴ ክብር አለኝ ክብር ለእናንተ ይገባችሁ አለቀ አንዳንድ ደግሞ አሉ የራሳቸውን ቢዝነስ የራሳቸውን ስራ የሚያንቀሳቅሱ አሉ እነሱ ሰዩ ተመስገን ለውጥ ነው ደስ ይላል በጣም በእናንተም ተቃውሞ የለኝም አንዳንዶቻችሁ ግን ወይ ቤተሰብ አትረዱ የራሳችሁን ሆድ እየሞላችሁ የራሳችሁ ምቾት ብላችሁ አምስት ሳንቲም በአካን ከውታችሁ ውስጥ ሳይኖር በተለያዩ ሀገራት ቅምት ሆናችሁ የተቀመጣችሁም ሰዎች አላችሁ እኔ እስከማቀው ድረስ እና ይሄ ነገር እኔ አልደግፈውም እኔ ክብር ያለይ እኔ ስሰራ በነበረበት እውነት ልንገራችሁ ሰው ቤት ነበር የምሰራው ውጭ ላይ በሰራ ማንም ተፈላጊ ሴት ነኝ እንኳንስ የኔ አይነት ሴት እዚህ ጊቤ የማትባል ሴት ነው የሚፈልጉት ታውቃላችሁ አብዛኛዎቻችሁ ግን እኔ ያንን ላይፍ ስለአልፈልግ ያን ላይፍ ብፈልግ አዲስ አበባ አገሬ ላይ ምን አጥቼ ሀፍታም ሞልቷል ገንዘቡን እየሰጠኝ ቤት ተከራይቶ የሚያስቀምጠኝ አላጣም ግን ደግሞ የነገ ህይወቴስ ራሴን ከመጠጠኝ ገላምንድነው ይሄ ወዜም መጦ እንዴት አይነት ልንገራችሁ በ ይሄ ጉንጪ ሄደም ክባቴ ሁሉ እስኪጠፋ ድረስ የሱ መጫወቻ የሱ ቅምት ሆኝ መኖር አልፈልግም በራሴ መቆም ፈልጋለሁ በራሴ ተፍጨርጭሬ ማደግ እፈልጋለሁ አለቀ ይሄ ነው እንጂ ሊያሰደደኝ በእንደዚህ አይነት ለይፈ ልኑር ብል ለእኔ ቀላል ነው ሀፍታም ሞልቷል አዲስ አበባ ላይ የት ልጣለው የሚል ማለት ነው ከፈለኩ ያንዱ ቅምቶኝ እኮ ገንዘቡ እንደፈለገ እየሰጠ የተንደላቀቅ መኖር አቅቶኝ አይደለም ነገር ግን ቤተሰቤን መርዳት ፈልጋለው እህት ወንድሞች አሉኝ የራሴ ላይፍ አለኝ የራሴ ህይወት አለኝ የራሴ ዓላማ አለኝ ለዛ ለዛ ከነዚ አይነት ነገር ርቄ ስደት መርጬ በስደት አለምም ደስተኛ ሁኝ ተመልሻለሁ እግዚአብሔር የተመሰገነ ይሁን አሁንም ቢሆን የምኮራባችሁ ሴት እህቶቼ ውጭ ላይ የምትኖሩ በአረብ ሀገራት የምትኖሩ ኤሮፓ አውሮፓ የምትኖሩም እናንተ ደስ ይላል ኑሯችሁም ምክንያቱም ነፃ የሆነ ሀገር ነው የምትኖሩት ደስተኛ ነው ለእናንተ ነገር ግን እንደኔ በአረብ ሀገራት የነበራችሁ ቶቼ እግዚአብሔር ምስክሬ ነው እኔ ለእናንተ እዚህ ሀገር ላይ የሚያስጠላ አመለካከት አላቸው እኔን ነግሪያችኋለሁ አደለ አንዳንድ ጊዜ በምጣላ ሰዓት እብድ ምናምን ነገር ድሮ ኮ ከአረብ ሀገር ነው የመጣሽው ግን ደግሞ መጥፎ ሰው አይደለሁም እኔ ነገረኛ ሴት አይደለሁም ዝም መሳቅ ነው ስራዬ ክፉንም ደጉንም አረጉትም ነገር ግን አንዳንድ ጊዜ ከልካችሁ በላይ የሚመጣባችሁ ነገር አለ ለዛ መልስ ያስፈልጋችኋል ራሳችሁን መበታችሁን ማወቅ አለባት በዛ ሰዓት በምትናገሩ ሰዓት ሄጅ ወደዛ እብድ ምናምን ነገር የሚሉ ነገር አለ ለምንድነው ነው እብድ ሊሉኝ የቻሉት ከአረባ ሀገር ስለመጣው ገና ማለት ነው ይሄን ነው ከአረባ ጋር ስለመጣው እንደዛ ይሉኛል እኔም ብቻ ማንንም ሰው እናንተንም ነው የሚላችሁ ለአረባ ሀገር ሴት ምንም አይነት ጥሩ አመለካከት የላቸውም እባካችሁ ውድ ኢትዮጵያውያን ኢትዮጵያ የምትኖሩ ሰዎች አረብ ሀገር የምትሄድ ሴት ራሷን እንደ ሻማ እያቀለጠች ሀያ አራት ሰዓት ላይ ቆማ እግሯ እዚህ አካባቢ ጠቋቁሮ ከጥቅም ውጭ ሆኖ እንደ ደም ግባ እንደ ገትር በጥቁር እንዴት ነው በጣም በሚያስጠላው ነው እግሯ ተበላሽቶ በቃ የተሰቃየች ነው የምትሰራው ለቤተሰቧ ለልጆቿ ለተለያየ ነገር ስትል ነው እና ባካችሁ ጥሩ አመለካከት ይኖራችሁ በተለይ እኔ ኢትዮጵያ ውስጥ ያላችሁ ሰዎች ለአረብ ሀገር ሴቶች እህቶች የሆኑ ወንዶች ክብር ሊኖራችሁ ይገባል ኤሮፓ አውሮፓ ያሉትን ሰዎች እንዴት ነው የምታከብሩት አረብ ሀገር ያለች ሴት ምንድን ነው ሄደች ለፍታ በሰው ቤት ስለምትሰራ ልዩነቱ ከሁሉም ተሰዳጅ ነው ነገር ግን ልዩነቱ የአረብ ሀገር ሴት በቤት ውስጥ ስለምትሰራ የቤት ሰራተኛ ስለሆነች እነዛ ደግሞ ሱፐር ማርኬትም ሆነ በሆስፒታል ጸዳት በተለያዩ ስለሚሰሩ ነው ልዩነቱ ይሄ ነው ሌላ ምንም ልዩነት የለውም ደስ የሚለው ነገር የአረብ ሀገር ከበሽታ ርቃ ራሷን ጠብቃ ስራዋን የምትሰራ ሴት ናት ለቤተሰቧ ለራሷ ህይወት ስትል ማለት ነው እና ጥሩ አመለካከት ይኖራችሁ ባካችሁ ኢትዮጵያ ውስጥ የምትኖሩ ሰዎች አንዳንዴ ደግሞ ደሞ ሜሉኛል መሰላችሁ ተመስገን አንቺ ሳት ጮሂም ካራባ ሀገር እኮ ይመጡ ጠሽ ናቸው እንዴት ጮሆ ነው የሚያወሩት መናምን ጮሆ የሚያወሩ ሰዎች ሊኖሩ ይችላሉ ይሄ ምንድነው የሚጮሆ ጮሆ ልናወራ የምንችለው አረብ ሀገር ስንኖር ታውቃላችሁ በቤት ውስጥ እየኖርን የነሱ ንግግር ቤቱም ትልቅ ስለሆነ አሰማማም ጮሁ ነው የሚያወሩት የተፈጥሯቸው ነው የነሱ ነው እኛም አብረን ስለምንኖር እኛ ስንሄድ ደግሞ ከምግብ ጀምሮ ካነጋገር ካለባበስ ኤቭሪቲንግ ተቀይሮ ነው ያንን ህይወት እንደ አዲስ እንደተወለድ ነው የምንኖረው ይዋሀደናል ልንጮህ እንችላለን እዚህ ጋር ኢትዮጵያ መተን ደግሞ አረብኛ ምናልባት ቀላቅላችሁ ልታውሩ ትችላላችሁ በነገራችን ላይ እኔ ቀላቅላችሁ ባታወሩ ደስ ይለኛል ስላችሁ ይህ ማለት ወይ ተምራችሁት የመጣ ነገር አይደለም ይሄ ለስራ ወጣችሁ በምትነጋገሩ ሰዓት መግባቢያ ቋንቋ ነው እንጂ እዚህ ሀገር ላይ መጣችሁ ልክ አሁን ኤሮፓ አውሮፓ የሚመጡ ዲያስፖራዎች በሚያወሩ ሰዓት እንግሊዝኛ ይጠቀማሉ ማለት ነው ልክ እንደ እነሱኛ ደግሞ አረብኛውን እየቀላቀልን ማውራት ለእኔ ነ ለመናገር አልደግፈውም እኔም አልፈልገው እኔ በህይወቴ አንድ ቀን አረብኛ ቀላቅ ተናግሬ አላቅም ማሏሻችሁ ነገር ቢኖር ማለት ነው እና ይህንን ባታረጉ ደስ ይለኛል እኔ ራሴ እናድደኛ ሌላ አሁን አንድ አንድ ሴቶች መጥተው ረት ምለ ሹሃደ ምናምን ይሄ ምንድን አሁን ይህን ምን ችግር ይሄ ምንድን ነው ብለሽ ብጠይቂ ሹሃደ ገጠር እንግዲህ ገጠር ቤተሰብ ለመጠይቅ በሚሄዱ ሰዓት አረብኛ ሲቀላቁል በጣም ከሚያናድደኝ ነገር ይህን የሚያደረጉ ከገጠር ይሄዳችሁ ናችሁ ገጠር ብትሄዱ እንኳንስ ምንድን ነው የአረብኛ ቋንቋ ይቅርና እንግሊዘኛ ቋንቋ እንኳ በአግባቡ የሚያውቁት የሚችሉት አደለም አረብኛ ሄደሽ ብትደነባበሪባቸው ለነሱ ጥሩ አይደለም የራስሽ የሆነ የሚያምር ቋንቋ አለሽ አማርኛ ቋንቋ ማውራት ግዴት አረብኛ ቃላቀይ ብሎ የሚልሽ የለም ማለት እና ውድ ጓደኞች ይሄን ሁሉ ነገር ያነሳሁት እኔ በጣም ነው አሁን አሁንም ቢሆን ጠንክሩ ስሩልኝ ገንዘባችሁን ግን ሴብ አድርጉ ያለ ገንዘብ ኢትዮጵያ ውስጥ ኖር ብላችሁ እንዳታስቡ ዛሬ አሳይቻቸዋለሁ ሱፐርማርኬት ሄጄ ሱቅ አንዳንድ ጊዜ በሚል ሰዓት ቪዲዮ እየቀረጽኩኝ እያንዳንዱ ነገር የኑሮ ሁሉ ነገር ላሳያችሁ ፈልግና እኔ ብቸኛ ነኝ ቪዲዮ የሚቀርጸኝ ሰው አይኖርም የዚህ ሀገር ሰው ሰው እንዳይመስላችሁ በነገራችን ላይ አሁን ማ ነው ቪዲዮ ቅረጸኝ ብለው ዱላ ነው የሚያነሳው አረጅ ወደዛ ወገጅ ወደዛ ነው የሚለው ማንም ሰው ቪዲዮን ሊቀርጸኝ አይችልም ራሴን በራሴ ነው ያ ደግሞ አይሆንም ገበያ ላይ አንድ ሰው እኔ እየጠየቁኝ አንድ ሰው የሚቀርጸኝ ሰው ቢኖር እያንዳንዱ ነገር ባሳያችሁ ደስ ይለኛል እና ምንልላችሁ ፈልጌ ነው ዛሬ ገዝቼ የመጣሁት ነው ያሳታችኋል ያ 15 ብር ምንድነው ቃሪያ ምን ታ እንደምታከል ፓፓያቻ አይታችኋል 40 ብር ያችን መታከል እንደውም ስልሳ ብር ብሎኝ ተከራክዬ ነውና ኑሮ እዚህ ሀገር ላይ ሰማይ ሆኗልኝ ሌላው ነገር ባላችሁ ሳንቲም አዲስ አበባ ላይ መስራት ቢያቅታችሁ እንጂ በትውልድ ቦታችሁ በክልል ውስጥ በትንሽ ገንዘብ ተፍጨርጭራችሁ ማድረግ ትችላላችሁ መቶ ሽብር ካላችሁ በቂ ነው መቶ ሽብር ለመነሻ በአንዴ ትልቅ ነገር እንዳትመኙ በዚህ በጣም ተሳስታችኋል እኛ ብዙ ጊዜ የምንሸወደው በአንዴ ሌላ ቦታ የምናያቸው የተደላደሉ ያማሩ ያሸበረቁ ጥሩ ወንበሮች ያሉበት ቤት እንመኛለን በአንዴ ያ ነገር እንዲኖረን እንፈልጋለን ነው ያ ትክክል አይደለም ከትንሿ ነገር ተነስታችሁ እንቁላል ቀስ በቀስ በእግሯ ይሄዳል ይባላል ቀስ በቀስ ነው ሰው የሚለወጠው እናንተ መቶ ሺህ ብር ቢኖራችሁ አነስ ያለች ቤት ተከራይታችሁ ቢያንስ ምግብ ጁስ ቤት የተለያዩ ነገሮች ብትሸጡ ትለወጣላችሁ ውድ ጓደኞቼ እናንተ ትልቁ ነገር ብቻ ማድረግ ያለባችሁ ገንዘባችሁን ሴብ አድርጉ ትልቁ ነገር ኢትዮጵያ ውስጥ መጥቼ ይኖራለሁ ብለሽ የምታስቢ እህቴ እድሜሽን አስቢ ጊዜሽን አስቢ እንዲሁም ደግሞ ማለት ነው የምታባክኘው እድሜሽን አስቢ ከምንም በላይ እድሜ አብዛኛዎቻችን እድሜያችንን ጨርሰን ልጅ መውለድ የሚለን ሰዓት አለ ያ ራሱ መሆን የለብንም የሰራሹ ለማድ ሊሆን ነው ንገርኝ ለማንም ባዳ ጥለሽ ነው መሞት የምትፈልገው አይደለም ልጅ የራስሽን ልጅ መኖር ጥሩልቅ ነገር ነው የራስሽ ወ ቢኖርሽ በጣም ደስ ይላል ብን ልጅ ቢኖራችሁ ልጅ ያላችሁ ሰዎች እድለኞች ናችሁ ልጅ የሌላችሁ ደግሞ ልጅ ለመውለድ አስቡ የምታካብቱት አሁን ላይ የምትሰሩት የምታገኙት ገንዘብ የራሳችሁ ህይወት ከሌላችሁ የራሳችሁ ትዳር ልጅ ከሌላችሁ ምንም ዋጋ የለውም ያ ሁሉ ውድ ጓደኞቼ ውድ እህቶቼ እና ባካችሁን ባላችሁበት ሀገር ላይ ጠንክራችሁ ስሩ ከምንም በላይ የምላችሁ ገንዘባችሁን ሴብ አድርጉ እባካችሁ በጣም የምኮራባችሁ ልጆች ናቸው በቀደም በኮመንት የጻፋችሁልኝ ኮመንት አለ ላይ ገብቼ ገንዘብ ያላችሁ ልጆች ናቸው አብዛኛው እናንተ አላማ ያላችሁ ሰዎች ናቸው በርቱልኝ ማለት ፈልጋለሁ ለሁላችሁም ማለት ነው እና ውድ ጓደኞቼ እኔ ደስ ስላለኝ ነው ለእናንተ ምክር ሌላው ነገር ማውቅ የምትፈልጉት ነገር አለ አንዳንዶቻቸው ቤት አለኝ ግን የቤት እቃ የለም ችግር የለውም ማር ቤት ካለሽ ተመስገን ነው ገንዘብ ካለሽ የተወሰነ እቃ ገዛስተሽ ማሟላት አትችያለሽ ዋናው ትልቁ ነገር ቤት ነው ገመና ደባቂ ቤት ነው እኔ ብበላ ባልጠጣ አይታችኋል ቤቱ ባዶ ነው ሶፋ የለው ምን የለው ምን የለው ባዶ ነው ግን የምተኛባት አልጋለች እግዚአብሔር ይመስገን በቂ ነው በቃ ይሄ ወለሉ ነው እነሳለው ምግቢንኩ ካረጋለው ከዛ በኋላ ገብቼ አልጋይ ላይ ወጥቼ ወይ ፊልም ማይ ከሆነ ፊልም ያለው ማንበብ ከፈለኩ አነባለው ቪዲዮ መስራ ከፈለኩ ደግሞ ቪዲዮ ሰራለው ያን ያህል ቤት የጎደለ እንደዚህ ብዬ አልተነጫነጭኩም እግዚአብሔር ይመስገን ይህም የሌለው ሰው አለና እኔ ብዙ ነገር አልፈልግም ብዙ ነገር እንዲኖረኝ አልፈልግም እንዲኖረኝ የምፈልገው ትልቁ ነገር የሰው መውደድ ስጥ የመዳህን ነው የሰው ትልቅ ነገር ነው በጣም የምትወዱ ሰዎች አላችሁ በጣም የምታዝኑሉ ሰዎች አላችሁ እየደወላችሁ የምታበረታቱ ሰዎች አላችሁ ለኔ ለኔ በቂ ነው የእናንተ ፍቅር ለኔ በቂ ነው አሁን ትልቅ ነገር አልመኝም ባለሁበት አሁን ላይ ደስተኛ ነኝ ይህን ጎደለኝ ይህንን የሚለው ነገም ሌላ ቀን ነው ነገ ይሞላልኝ ይሆናልኝ ምድሃን የለም አለቀ ብቻ በፈጣሪ ተስፋ ትቁረጡ በተፈጣሪ ተስፋ ይኖራችሁ የምወዳችሁ ጓደኞቼ እና ይህንን ቪዲዮ ልሰራ የፈለግኩት ኮመንታችሁን አይቼ ነው ደስ ስላለኝ ነው እናንተም እኔ ያን ያህል ትልቅ ነገር ሰርቻ አደለም የወደዳችሁኝ እየተከተላችሁኝ ያላችሁ እያበረታታችሁኝ ያላችሁ እኔም ደግሞ እናንተ ጠንካራ ስለሆናችሁ እናንተ ማበረታታ አትፈልጋለሁ ባለውበት ሆኜ ስለምትጠይቁኝ ነገር በሙሉ አቀርብላችኋለሁ ማለት ነው እና ውድ ጓደኞቼ ልኝ ባላችሁበት መድኃኒ ለሚጠብቃችሁ ድንግል ማርያም ከነልጇ ልጇ ተጠብቃችሁ እወዳችኋለሁ ሃፒ ሳንዴ ብያለሁ መልካም ቅዳሜ በቃ ዛሬ ቅዳሜ ነው ደስ ይላል